አንደኛው ኦስሎ ጋር ደግሞ የኦስሎ ኖርዌይ ትልቁ አየር ማረፊያ ነው። እንደሚታወቀው ባሳለፍነው ሳምንት አዲስ ታማኝ ወየነ ኖርዌይ ተገኝቶ ነበር። በነበረችው ሰዓት ትንሽ ጊዜ ለእኛ ሰጥቶ ኢንተርቪው እንድናደርገው ከሁንም ያለችውን ጊዜ ተጠቅመን አንዳንድ ጥያቄዎችን ጠይቀነዋል። የእሱ የመለሰልን መልስ አብረን የሰብአዊ መብት ተከራካሪ ተሟጋች እና አክቲቪስት አርቲስት ታማኝ በየነ ይህንን ከኢትዮ ኖርዌይ ቲቪ ለምንጠይቅ ጥያቄ ፈቃደኛ ስለሆን በጣም እናመሰግናለን። እኔም አመሰግናለሁ። በአድማጮቻችንና በተመልካቾቻችን ስም እናመሰግናለን። የተወሰነች ጥያቄ ነው የምጠይቅ። ታማኝ ኢንተርቪው ማድረግ ይወዳል ወይስ ኢንተርቪው መደረግ? ሁለቱም ያጋጣሚ ነገር ካልሆነ አልወድም። ሁለቱም አልወድም። ስራ ከሆነ ግዴታ ከሆነ የግድ ሀሳብ ማካፈል ካለብኝ ነው እንጂ እንደውም አልወድም። አልወድም ይሻላል። ብዙዎች ኢሳት በተለያየ ቋንቋ ለምን ዝግጅት አይጀምርም እያሉ አስተያየት ይሰጣሉ። ማለት ያው በአማርኛ ቋንቋ ብቻ ስለሆነ የሚሰራጨው ዝግጅቱ በሌላ ቋንቋዎች ስለምን ይሳት ይሄንን ቋንቋ አያሰራጭም የሚሉ ጥያቄዎች ከብዙዎቹ ይነሳልና የአንተ አስተያየት ነው? ጥያቄው ጥሩ ነው። ሁሌ ነው የምንጠየቀው ነው። ከአምስት ዓመት በፊት ይሄው የአማርኛ ፕሮግራምም አልነበረንም። ከአምስት ዓመት በፊት ቴሌቪዥንም አልነበረንም። መላውን በመላው ዓለም የሚኖረውን ኢትዮጵያዊ አገር ቤት ካለ ኢትዮጵያዊ ጋር የሚያገናኝ ምንም አይነት የተሟላ ሚዲያ አልነበረንም። በጥረት በአማርኛ የሚተላለፍ ፕሮግራም ጀመረ። እሱን ቀጥ አድርጎ ለመስራት የገንዘብ አቅም፣ የሰው፣ የእውቀት ድጋፍ ይፈልጋል። ገና መጀመራችን ነው። አምስት ዓመት ትንሽ ነው። በጣም እናመሰግናለን ታማኝ። በድጋሚ አጠራጠ ችግር የለም ውይይት እና የዘንድሮ የኖቤል ሽልማት አሸናፊ ደግሞ የቱኒዚያ የውይይት ቡድን ነው። በውይይት አገራቸው ዲሞክራት ነው። እዛ ይህን ውይይት ኢንተርናሽናል ለማስፋፋት በየከተማ፣ በየዞኑ፣ በየአገሩ በተከታተል በውይይት የኢትዮጵያን ችግር ለመፍታት ምን ያህል እቅዳለው? ምን እየሰራ ቀደም ሲል ከመለስኩት ነገር ጋር የተያያዘ ነው። ኢሳት ብዙ እቅዳለው። የሚወስነው አቅሙ ነው። አሁን እኔ እዚህ መጥቼ ከሳምንት በፊት በኤርትራና የኢትዮጵያ ወደፊት እጣ በሚል እንኳን የአሜሪካ ሁለት አምባሳደሮችን በኢትዮጵያ በተለያየ ደረጃ ላይ የሰሩ ፖለቲከኞችን፣ የተለያዩ የዩኒቨርሲቲ መምህራንን፣ ኤርትራውያኖችን ሳይቀር አወያይቷል። ይህ ጦርነት ያስከፈተ ሀሳብ ማንም እንዳይነካው የተፈራ ሀሳብ ኢሳት ነው ያነሳው። ሀሳቡ አለ። አሁንም አቅም በፈቀደ መጠን በየትኛውም አቅጣጫ ኢትዮጵያ ለሀገራቸው ይበጃል የሚሉትን ነገር በውይይት እንዲፈቱ ጥረት ያደርጋል። የተነሳበት ማናደ አንዱ ዓላማ ይሄ ነው። እንደ 21ኛው ክፍለ ዘመን ህብረተሰቡ የተለያየ አመለካከቶች ማየት እንዲችል ነው የዚህ ሜዲያ መከፈት ዋና ምክንያት። ስለዚህ ይቀጥላል፣ ያደርጋል። ጊዜ ስለሌለዎት ፈጠን ፈጠን ግድ የለም ጠይቀ ሰዓት እንግዲህ ትልቁ ለኢትዮጵያውያን ሀገር ዓለም አቀፍ ድርጅታችን ሎካል ሚዲያችን ነው። ሎካል ሚዲያዎች ደግሞ አሉ እንደኛ አይነቶች በየሀገሩ ሊኖሩ ይገባል የሚል እምነት አለ። ምን ያህል ሰዓት አብሮ ለመስራት ዝግጁ ነው? ምን እየሰራ ነው? ምን ሰርቷል? ጥሩ ነው። ከማንኛውም ጋር የኢሳትን ኤዲቶሪያል ፖሊሲ በማይቃረን መልኩ የኢትዮጵያን ህዝብ እኩል ሊያገለግል ከሚችል ከማንኛውም ሚዲያ ጋር አብሮ ይሰራል እና አሁንም ይህን አይነት ፖሊሲ ካላቸው ማንኛቸው መረጃ በመስጠት በመቀበል መረጃውን በማካፈል ደረጃ አብሮ ለመስራት ዝግጁ ነው ይሳል። ቴንክ ዩ። አርሴማ ጠይቃ ከሆነ አላውቅም። ስደተኛ አንገብጋቢ የስደተኞች በየቦታ እዚህ ኖርዌይን ጨምሮ በርካታ ኢትዮጵያውያን ችግር ላይ ናቸው። ምንም መንገድ መሄጃ ቀዳዳ አይደላቸው እና እሳት ይህን ስራዬ ብሎ በተከታታይ ፕላን አድርጎ እየሰራ ነው እናስባለን። እንዳልኩ ኢሳት በራሱ ጥረት ገዘፈ እንጂ አቅሙ በጣም ትንሽ ነው። በውስጡ ያሉትን ሰራተኞች እዩ። 7 ቀን ዜና፣ 7 ቀን ፕሮግራም መስራት ለአንድ ሚዲያ፣ ሚዲያ ውስጥ የምትሰሩ ሰዎች ታውቁታላችሁ። 7 ቀን ሙሉ የሚሰራ ይሄ በጣም በተወሰኑ ሰዎች ነው። እንግዲህ ትልቁ ደግሞ አቅጣጫችን ኢትዮጵያ ውስጥ ያለውን፣ ውጭ ያለውን እንደምታውቀው ከሳውዲ ጀምሮ ያለውን ነገር
የራሱን አካውንት በመስጠት ከራሱን ከሰበሰባት እየቆነጠረ ዳታ በማድረግ ይሳት ይታወቃል። ስለዚህ በየትም አገራም የኢትዮጵያ ስደተኞች መብት እንዲከበር ይሄን ከመመለከታቸው ከተባበሩት መንግስታት ሳይቀር ከነ ግሎባል አላያንስ ጋር ሳይቀር የሚሰራ ነው ይሳት። እና አሁንም የስደተኞች ጉዳይ የማንኛውም አንድ ዜጋ ችግር ይሳትን ያሳስበዋል። እንደራሱ አድርጎ ነው የሚያየው። ታስታውሱ እንደሆነ በኢትዮጵያን ሊቢያ ላይ በታረዱ ጊዜ ብሔራዊ ሀዘን ያወጀው ኢሳት ነው ከመንግስት በፊት ለሶስት ቀን። ስለዚህ ኢሳት በማንኛውም ዜጎች ላይ ለሚደርስ ነገር ግንባር ቀደም ነው። ከሚዲያ ያለፈ ስራ እየሰራ ነው አቅሙ ትንሽ በመሆኑ ካልሆነ በቀር። አመሰግናለሁ። የመጨረሻን ጥያቄ ከዛ ወደ ሲማ። የመጨረሻው ጥያቄ ምንድነው? ቅስቀሳው ምን ላይ ነው ያለ? ዲያስፖራውን ሳናቋርጥ በየቀኑ በየመዋቅሩ ከታይ ጀምሮ በተከታታይ ቀስቅሶ ተሳታፊ ማድረግ ሰዓትን በመደገፍ ሊሆን ይችላል፣ የተለያዩ ድርጅቶችን በመደገፍ ሊሆን ይችላል። በቂ ነው ወይ? የት ነው ያለ? ከዚህ ጋር አብሮ የሚሄደው የዛሬ 3 አመት ሰዓት 3ኛ አመቱ ሲያከብር ወስሎ ላይ ሰዓት አልጀዚራ ይሆናል ተብሎ ነበር። ሆኗል። የዛሬ 5 አመት ሰዓትን የት ነው የት ይደርሳል? አመሰግናለሁ። ገለ በኩል ጻፍሻል። ኢሳት አልጀዚራ ይሆናል የሁላችንም ህልም ነው። ይሄ ግን በእያንዳንዱ ሰው ተሳትፎ የሚመጣ ነው። ኢሳት ውስጥ ያሉ ጋዜጠኞች፣ የቦርድ አመራሮች፣ ሌሎችም ሰራተኞች ህልማቸው እሱ ነው። ያቅማቸውን እያደረጉ ነው። ኢሳት በያዘው መንገድ መረጃው ደርሷቸው እንደሆነ አላቅም። የኢትዮጵያ መንግስት እኮ በአመት 1.55 ሚሊዮን ዩሮ ከፍሎ ነው ከሳተላይት ላይ እንዲወርድ ያደረጉ። የኢሳት ሰራተኞችን ኮምፒውተር 1 ሚሊዮን ዶላር እየከፈለ ነው የሚያሰልለው። እንዲህ አይነት ትግል ውስጥ ነው ያለው። ሰና የህብረተሰቡ ተሳትፎ ወሳኝ ነው። ኢሳት ብቻውን ተነስቶ ወደ ላይ ሊወጣ አይችልም። የእያንዳንዱ ተሳትፎ ካለ የዛሬ 5 አመት ሳይሆን የዛሬ አመት አዲስ አበባ ትልቁን ስቱዲዮ የመክፈት ሀሳብ አለ። ጥያቄው ግን በህዝብ የተወሰነ ነው፣ ብቻውን የሚሰራው አይደለም። በዚህ ሂደት ውስጥ እንቅፋቶች አሉ፣ መውጣት መውረድ አለ። በውስጡ ያሉት የኢሳት ሰራተኞች ወስነው ነው እየሰሩ ያሉት። እዛ ጫፍ ሳንደርስ አንቆምም ብለውና እንዳልኩ የእያንዳንዱ ሰው ተሳትፎ ይወስነዋል፣ የኛ ብቻ አይደለም። እንግዲህ ከታዋቂው አርቲስት እና ጋዜጠኛ ታማኝ በየነ ጋር ቃለ መጠይቅ በማድረግ በጣም ደስ ብሎኛል። መልካም እድል። አመሰግናለሁ። ጨርሻለሁ። አርሴማ ካለፈቀጣሪ ጥያቄ በመጨረሻ ታማኝ የምታቀርባቸውን ዶክመንቶች፣ ያለህን ነገሮች፣ መረጃዎች ሁሉ እኔንም ጨምሮ የሚያይ ሰውየው የመረጃ ቋት ነው ይላሉ። እንዴት ታየው? እንትኑ ላስተካክለውና ቅድም ከታዋቂና ጋዜጠኛ አርቲስት ታማኝ ብለኛ፣ የኔ ማዕረግ ታማኝ ነው፣ አቶ ታማኝ ብቻ ነኝ። በተረፈ አንቺ ላነሳሽው ከልጅነት የምወደው ነገር ስለሆነ ያገኘሁትን ስለምሰበስብ በዛ ምክንያት የተቀመጠ አንዳንድ ጊዜ መረጃውን በአግባቡ ስጠቀም ያው ብዙ ያለኝ ስለመመስል ነው እንጂ ይኸው ነው፣ ምንም የተለየ ነገር የለኝም። ለነበረን ጊዜ በጣም አመሰግናለሁ። ጊዜን ሰውተ እንድናነጋግር ስለፈቀድክልን እናመሰግናለን። እግዚአብሔር አምላክ ነጻነትን፣ የኢትዮጵያን ነጻነት አሳይቶ ለሀገር እንድትበቃ እመኛለሁ። በጣም አመሰግናለሁ። ሻይ ቀዝቅዟል፣ ትከፍሏታላችሁ እናንተ አሯሩጣችሁ በመግቢያ ሰዓት ነው ይሄን ያደረጋችሁት። ስህተት ካለ በሩጫ የተደረገ መሆኑን ለተመልካቾች ግለጭልኝ። እግዚአብሔር ይስጥልኝ። Ay, oh, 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 oh
Arabic, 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 Arab